ገሽ መሐመድ አንተ ልበልህ አንቱ? አንተ በለኝ። ለጨዋታችንም እንዲያምር አንተ ብልህ ነው የሚሻለው። አዎ በጣም አሁን መሽቷል፣ አንተ ግን ስብሰባ ላይ ነው ያለኸው። ሀብታምነት ሲባል ብዙ ጊዜ እንቅልፍ የለውም ይባላል። በቀን ምን ያህል ትሰራለህ? ምን ያህል ትተኛለህ? መጀመሪያ ይህን እድል ስለሰጠኝ አመሰግናለሁ። የአንተ ጓደኞች በአማራጅነት በጣም ቀን ሌሊት እያስቸገሩኝ ነበር። ይህንን መላው ኢትዮጵያ እንዲያውቀው እፈልጋለሁ። ምክንያቱም እንዳንተ አስቸጋሪ እና ጓደኞች ሁሉ አስቸጋሪዎች እንደሌሉ ብዙ ሰው እንዲያውቀው እፈልጋለሁ። ምክንያቱም አየህ፣ ዓለም የተለያዩ ሰዓቶች አሉ። አሜሪካ በአሁኑ በቀን ነው፣ ዩሮፕም ገና አሁን ግን መዝጊያው አካባቢ ነው፣ ሳውዲም ውስጥም ወደ መተኛችን ሰዓት ነው። በዚህ ሰዓት ሁልጊዜ የእንቅልፍ ነገር የለም። እንቅልፍ አራትና አምስት ሰዓት ከተኛው በቂ ነው ለኔ። በተለይ በዚህ እድሜ ሰው እድሜው እየገፋ በሄደ ቁጥር የእንቅልፍ ሰዓቱ ይቀንሳል ይባላል። ስለዚህ ብዙን ጊዜ የምተኛ ሰው አይደለሁም። አራት ሰዓት ነው አምስት ሰዓትም ከብዴ በቂ ነው ለኔ። ከዓለም በሀብት 43ኛ ደረጃ ላይ ይዘሃል። ካለው አጠቃላይ የኢኮኖሚ ችግር አንጻር 43ኛነትን ጠብቀ ነበር መሐመድ? አንደኛ እውነቱን ብነት አታምንም። 43ኛ መድረሽ የሰማሁት ጓደኞች ከአዲስ አበባ ደውለው ነው። 43ኛ ልሆን፣ 100ኛ ልሆን፣ 200ኛ ልሆን አላውቀውም ነበር። ምክንያቱም ፎርብስ የራሱ መንገድ ነው ያለው። እኛን አይጠይቀንም። እኛን የሚያውቀው ነገር የለም፣ የምናውቀው ነገር የለም። እነሱ በሚፈልጉት መንገድ እያንዳንዱ ካምፓኒ አሁን ለጊዜው ብዙውን አሴቶችን የገመገሙት ባለው ፓብሊክ ነው ነው በዛ ባለው እንትን ነው እንጂ ሁሉን ነገር አውቀው አይደለም። ስለዚህ የአሴቱ ጉዳይ እንዳለ ሆኖ ካልኩሌትና ተገምግሞ ሲደረስበት አሴቱ የተነካ አይደለም። እርግጥ ነው ትርፉን ያው የዓለም ኢኮኖሚ ያላቸው ነገር የለም። ትርፍ ላይ ሁሉንም ነው የላቸው፣ ግን አሴቱ ያለ ነው። ይሄ አሴት አለ ኔት አርሴት ብለው ነው ያወጡት። ይህ ግልጽ መሆን አለበት። አሁን ሪል ስቴትና አንተ የምትሰራበት ሪል ስቴትና የነዳጅ ዘይት የንግድ ዘርፍ እየተዳከመ ነው ይባላል። መሐመድ ሁሴን አላሙዲን ግን በተለየ ጥንካሬ በዘዴ ይዞታል እየተባለ ነው። ሚስጥሩ ምንድን ነው ጋሽ መሐመድ? እዚህ ሚስጥር የለም። እኔ መጀመሪያ አሴቶቼ መሬት ውስጥ ያለው ኦይልና ሪፋይ ፕሮዳክት ነው። እርግጥ ነው አሁን ባለው በኢሮፒያን ህግ እያንዳንዱ ሪፋይነሪ የሶስት ወር ሪፋይነሪ ኢንቨንቶሪ ይኖረዋል እና ኦይሉ እዛው ያለ ነው። ችግሩ ግን $90 ለባረል ወደ $40 ሲገባ የ$50 ልዩነት ያመጣል። የሚጎዳው ኢንቨንቶሪውን ነው። በ90 የገዛኸው 40 ቤት ሲገባ እና ለሚቀጥለው ወር ለሚደረገው ካልኩሌሽን የ$50 ልዩነት ያመጣል ካለ ኢንቨንቶሪ። ያ ኢንቨንቶሪ ማንን ነው የሚጎዳው? 7ና 8 ወር ሰጥተህ ያተረፍከውን ገንዘብ ያንን ይሟጥጠዋል ማለት ነው እንጂ አሴትህ እንዳለ ሪፋይነሪው እንዳለ ነው፣ ስቶሬጁ እንዳለ ነው። ሁሉ ነገር ምንም የተረካ ነገር የለም። ሪል ስቴት ሲባል ሪል ስቴት የሚጎዳው ምንድን ነው? ከባንክ የተበደሩ ተበድሮ ኢንተረስት ኑሯቸው ለመክፈልና ለመሸጥ ሲፈልጉ እኔ ገዛቸው ኢንተረስቶች በሙሉ የሚሸጡ አይደሉም፣ በተራይተው ክራይ የሚያስገቡ ናቸው። ለዚህ ነው ያልተጎዳው። መሐመድ የብዙ ሀውኖቹ ከቢል ጌት ጀምሮ ማየት እንችላለን። ፎርብስ ላይ የተቀመጡት ባለ ሀብቶች በአጠቃላይ ሀብታቸው ቀንሷል። ያንተ ግን እዛው ላይ ነው። ይሄ የሆነበት ሚስጥር ምንድን ነው መሐመድ? እዚህ ላይ ሚስጥር አይደለም። ይኸውልህ ብዙዎቹ ሀብታሞች ሼር ሆልደርስ ናቸው፣ ስቶክ ሼር አላቸው። ካልኩሌት ሲደረግ ነምበር ኦፍ ሼርስ ታይምስ ዘ ፕራይስ ኦፍ ዘ ሼር ነው በዛ ሲደመር በዛ ያን ነው ካልኩሌት ተደርጎ ይሄን ያህል ሀብት አላቸው የሚባለው። የሌለ ወጥ ያደረገው ምንድን ነው? ከሌላው ሳይሆን አሴቱ ነው። እኔ ያለኝ ሪፋይነሪ ነው፣ ያለኝ ቢልዲንግ ነው፣ ያለኝ ኦይል መሬት ውስጥ ነው። ያ ነው ልዩነት። አሴቱ ነው ካልኩሌት ያደረገው። ኦይል 150 በነበረበት ጊዜ ካልኩሌት ቢደረግ ነው የኔ አሴት የትና የት በደረሰ። ያ ነው ልዩነቱ። አየህ ሼር ታይምስ ሼሮቹን ታይምስ ዘ ፕራይስ ኦፍ ዘ ሼር እና ያ ነው ካልኩሌሽን ደረጃው። ሼሩ ፕራይሱ ሲሆን እነሱም ሀብት ወረደ።
የኔ ግን አሸቱ ካፈ ሄደበተው አሸቱ እንዳለ ሆነ። እንግዲህ ለሚገባው ሰው ይሄ ነው ልዩነቱ። ለማይገባው ግን መታረቀዋለኝ ቁጥም ለማያውቅ ሰው ይመስለኛል። የነ ቢል ጌት ለምሳሌ ቀንሰውም ነው አንደኛ የሆኑት። አንተ 9 ቢሊዮኑን ይዘህ ነው እንደውም የመጀመሪያው ይመስለኛል በ50 ልዩነት ወደ ላይ ከፍ ያለ ባለሀብት አንተ ብቻ ትመስለኛለህ። እንግዲህ አደጋ እዚህ ላይ በተረሸነ ማላውቅም ነበር። እነሱ ናቸው እንግዲህ እንዲህ አድርጎ ካልኩሌት አድርገው እዛ አድርሰውኛል። የኔን ሀብት ኢትዮጵያ ውስጥ እንኳ ያለው ምን እንዳለ አያውቅም። ጌስ አድርገው ነው ያመጡት። ድሎ ወደፊቱ ኢንቨስትመንት ኦፊስ ሄደው አገር ውስጥ ገቢ የሚፈልገው ምን ያህል ታክስ እንደከፈል ምን እንደበማየት ሊገለዘቡት ይችላሉ። እዚህ ላይ ምንም ችግር የለባቸውም። ግን እነሱ ጌስ አድርገው ነው ያወጡት። ስለዚህ አሴቱ እንዳለ ሆኖ አሁን ኢትዮጵያ ውስጥ ብታይ ብዙ ድርጅቶቹ አሴቶቹ እንዳሉ ናቸው። ወርቅ እናመርታለን፣ ወደ ኢትዮጵያ ዶላር እናስገባለን። ቆዳ እንልካለን፣ ወደ ኢትዮጵያ ዶላር እናስገባለን። ቡና እንልካለን፣ ወደ ኢትዮጵያ ዶላር እናስገባለን። ሻሂ እንልካለን፣ ዶላር እናስገባለን። ፍራፍሬ አትክልት እንልካለን። አሁን አባራች ጂቱ የሚባለው እሱ ነው እያመረተ ነው። በሳምንት 500-500 ሺህ ኪሎ እየላከ ነው። እሱ አሁን ዶላር እያስገባ ነው። አበባም ዶላር እያስገባ ነው። እኛ ፎከስ ያደረግነው ኤክስፖርት ኦሪየንትድ የሆነ ድርጅቶች ላይ ነው እና ብዙ ሰው ለስራ የሚይዝበት ድርጅቶች ነው ፎከስ ያደረግነው። በዛ አሴት አይተው እነሱ ሊገመግሙት ይችላሉ። ለወደ ከአሁን በፊት ኖስ አማራህን ኢንተርቪው አድርጌ ነበር ከአሜሪካን እና ወደ 2 ቢሊዮን ዶላር መክሰሩን ነግሮ ነበር በዚሁ ሚዲያ ላይ። አንተ ደግሞ ካተረፉትና በቢሊዮነሮች ደረጃ ከ97 ተነስተው ወደ 43 ከፍ ያልከነህና እሱ እንደነገረኝ ከሆነ ሼር ነው የሸጠው። ብዙ ሼሮች ነበሩት፣ አንድ ላይ ነው ዳውን ያደረገው። አንተ ግን በዚህ አይነት አሰራር አይደለም ማለት ነው ሀብትህን የመሰረትከው? አይደለም። ምክንያቱም እኔና ቤተስ ብዙውን ካምፓኒ ሆን የምናደርገው ሼር አልገባ፣ የሰውን ብር አልወሰድኩ፣ ሸውር አላከሰርኩ። ከስር በራሴ ነው የሚጨምር፣ በራሴ ሆነ ያው ነው። እንግዲህ እንደምታውቀው በአንድ ወቅት ሚሊኒየም አዳራሽ የተሰራው ለበዓሉ ነው፣ ከበዓሉ በኋላ ይፈርሳል የሚባል ነገር ነበረ። ይሄ አቋም ተቀይሯል ጋሽ ማመድ? በመጀመሪያ ሚሊኒየም አዳራሽ አንድ ነገር ስራ ሲባል በአስቸኳይ በዘጠና ቀን ውስጥ ስናቀርበው ይህን ያህል አገልግሎት ይሰጣል ብዬ አልገመትኩትም ነበር። ነገር ግን አሁን ለሀገሪቱ ያል የሚሰጠው አገልግሎት እየሰፋ እና እየበዛ ሄደ። ለማፍረስ እቅድ የለንም፣ ግን ያለን ምንድን ነው ፌስ ሊፍቲንግ እና አንዳንድ ነገሮችን አካባቢውን ሰርተን የመለወጥ እንትን አለ እንጂ ለማፍረስ አያስፈልግም ብለን ወጥመናል። ለጊዜው ግን በዛ የታሰበ ሆቴል አለ፣ የታሰበ ጭጭታዎች አለ፣ ሌላ መዝናኛዎች አሉ። እሱንና ቢንጎን በሌላ መልክ እንለውጠዋለን ብለን ተስፋ ነው። በአንድ ወቅት ስትናገር ኢትዮጵያ ውስጥ ኢንቨስት የማደርገው በልቤ ነው ካለኝ ፍቅር፣ ባህር ማዶ ደግሞ ሌላ ቦታ ላይ በአንጎሌ ነው ብለህ ነበር እና አንዳንዶች እንዲብራራላቸው ይፈልጋሉ። ምን ለማለት ነው የፈለግከው? በመጀመሪያ በአንጎል የሚታሰብ ሞላው ዓለም ውስጥ የሚደረገ ኢንቨስትመንት እርግጥ ነው በአንጎል ታስቦ ኢንቨስትመንቱ ምን ያህል ነው፣ ምን ያሰፋል፣ በዚህ ጊዜ ይመልሳል የሚል ነገር ያስፈልጋል። ያ በአንጎል ታስቦ ኤክስፖርቶች መጥተው ወርደው ጥረው ጥረው ይህን ይመስላል ብሎ ይላል። ነገር ግን ኢትዮጵያ ውስጥ ያለው ኢንቨስትመንት የሀገሪቱን ለውጥ ስለምፈልግ አገዳችን ሀገር እኔ ተወልጄባት እኔ ግጥለው በወጣት በግጠፋው አድጌ የእናት አደራ ስላለብኝ ያችን ሀገር በምንም አይነት በአእምሮ ብናስብ ብዙ ቦታ ውረድ ይለዋል። ምንም ውጤታማም ሊሆን ይችላል። ምክንያቱም ፈለግ ሀገር ላይ ብዙ አንዳንድ ችግሮች አሉ። እነዛን ነገሮች ለማስተካከል ብዙ ወጥቶ ይኖራል። ግን በልብ የማስበው ያለኝ ፍቅርና ያለኝ ትልቅ ሀሳብነት ወድቻቅም በምንም አይነት በአእምሮ ሳይሆን በልብ ታስቦ አገሪቱን ወደፊት ለማበልጸግና ድህነት ድሃ የምትባለውን ሀገር ይህን ነገር ለማጥፋት ከተነሳሱት አንዱ ሰው በመሆኔ በዛ መልክ ነው። በልቤ ነው እንጂ በአእምሮ አላስበውም ያልኩት።
የተወራ ይወራ የተፈለገ ሁሉ ነገር ይደረግ ኢትዮጵያን መቼም ማንም ቆዳይን አይከፋት። ምን ያህል ጊዜህን ኢትዮጵያ ውስጥ አጠፋል? ምን ያህል ሀብቶችን እዚህ ሀገር ውስጥ ያሉትን ትቆጣጠራለህ? ጋሽ መሐመድ አንድ ነገር ልንገርህ፣ እኔ በየሄድኩበት ሀገር የኢትዮጵያ ቴሌቪዥን አያለሁ። በየሄድኩበት የትም ግን ዩሮፕ ልሂድ ኢትዮጵያ ቴሌቪዥን አለኝ። የኔን ቴሌፎን ቢል ብታይ 70% የኢትዮጵያ ኮል ነው። እዚህ በደንብ እኔ ብዙን ጊዜም ባልታይ ብዙ ድርጅቶች ውስጥም እየሄድኩ ዙሬ ባላያቸው የታመኑ ሰዎች አሉ። ሁላቸውም ድርጅታቸውን ይሰራሉ። እርግጥ ነው ሰው የአቅሙን ያህል ነው የሚሰራው። አንዳንዱም አቅም አንሶት ሲንደፋደፍ ታየዋለ፣ እንዳይወርቅ ትረዳዋለ፣ ታስብለታለ። ግን ያው ነው እኛ ሁሉን ሰብስበን ስለሆነ የምንሮ በትግልና በብርታት የሚሰራል። ትንሽም ከፍቶት የሚሰራም አለ፣ ታሞም ይሰራል። ብዙ ጣጣ ውስጥ ነው ያለው ኢትዮጵያ ውስጥ። ግን ለወደፊቱ ወጣቱ ይተካቸዋል እያልኩ ስለማምን ወጣቱን በወጣቱ ስለማምን ወጣቱ እንግዲህ ወደፊት ገብተው ነገሮች ያስተካክላሉ አምንበታለሁ። ለእናት ሀገር የማያልቅ ፍቅር በተሰኘው ዲቪዲ ላይ ብዙ የረዳቸው ሰዎች እንዳሉ ቢታወቅም አሁንም ሼህ መሐመድ ሁሴን አላሙዲን የሚረዳቸው ዝነኞችን ነው የሚሉ አሉ። ምላሽ ምንድን ነው? ዝነኛ የሚባለው ማን ነው? ጥላሁን ገሰሰ ነው? ምን አለው? ምኒልክ ወሰነቸው ነው? ምን አለው? መንግስቱ ወርቁ ነው? ምንድነት ዝነኛ ነበሩ እንጂ አሁን ዝነኞች አይደሉ። እነዚህ በጊዜያቸው ሰውን ሁሉ ረድተው አደስተዋል፣ ብዙ ነገር አድርገዋል። እነሱ ካተረዱ ማን የሚረ ዝነኝነቱ ምኑ ነው? የት ቦታ ነው? እነ በአርስ ያመት ዝነኛ የነበሩት የሚያሰክማቸው እና የሚረዳቸው አቶ ሲጣሉ እነዚህ መጣ ነበረባቸው። እነዚህ ሁሉ መረዳ ሁሉ ኢትዮጵያ ህዝብ ለማውቀው ሰው አንፍቶ ሲነግረኝ ማንንም ከማንም አለኝ፣ ሃይማኖት አለኝ፣ ወገን አለኝ፣ ጾታ አለኝ፣ ሁሉንም ነው መረዳው። የተቻለኝን ያህል አረጋለሁ። በዚህ የበለጠ ምንም ማድረግ አይቻልም። እንግዲህ ኢትዮጵያ ህዝብ በሙሉ እንግዲህ ይረዳሉ ብዬ ብነሳ እኔ እንጃ። እንግዲህ 80 ሚሊዮን ህዝብ የት በኩል እንደምገባ አላውቅም። ከዚህ አንጻር እንግዲህ የቻልኩትን ሁሉ እስከ ግማሽ መንገድ መጥቼ ሁሉን ለማስደሰት እየጣርኩ ነው እያልከኝ ነው? ኤግዛክትሊ ይሄ ነው። ብዙ ጊዜ የመጀመሪያው ሚሊዮን ከመጣ በኋላ ሚሊዮን ሚሊዮንን ይወልዳል ይባላል እና ሚሊዮን ሚሊዮንን ከወለደ ደግሞ ከመጀመሪያው ሚሊዮን በኋላ ብዙም አያደክምም የሚል አስተሳሰብ ያለው ሰው አለ። ምላሽ አለ? አንደኛ ሚሊዮን ለማምጣት ድክመት አለው፣ ሩጫ አለው፣ ጥንቃቄ ያስፈልገዋል። ሚሊዮን ደግሞ ሚሊዮን እንዲወልድልህ ተፈለግ አሁንም የበለጠ መስራት ያስፈልጋል። እንደ ሚሊዮን ሚሊዮን ይወልዳል ብለህማ የምትጠብቀዋል የኔ ጌታ ቁጭ የበበላ እስኪ ወደ ኳሱ ልሰድህ። የቼልሲ ደጋፊ ነህ ሲባል እሰማለሁ፣ እውነት ነው መሐመድ? እንዲህ ያለ ነገር አይነካኝም። የአርሰናል አርሰናልስ? አርሰናል በጣም እደግፈዋለሁ፣ በጣም ወደው ቲም ነው። ቅዱስ ጊዮርጊስ ቼልሲን በለጠ መባሉን ሰምተሃል ጋሽ መሐመድ? እንግዲህ አንዳንድ ጊዜ ተረቀረኛ የሰወረን ጋዜጠኛ የሰወረን ብያለሁ። የጋዜጣ ወሬ ሳይሆን አይቀርም እንደ እናት ያለውን በሩቁ ነው እንጂ በቅርቡ መቅረብ መጥፎ ነው። እስኪ እኔም የአርሰናል ደጋፊ ነኝ። ብዙ የአርሰናል ደጋፊዎች አርሰናልን ገዝተህ ደረታቸው ላይ የኢትዮጵያ አየር መንገድ እንድታስለጥፍላቸው ይፈልጋሉ። ምላሽ አለ? እሱ ቢሆን ደስ ይለኛል። ግን አርሰናልን ከመግዛትና ደጋፊ ከመፍጠር አላማ ላይ ያሉትን እርሻዎችን ማልማቱ ነው የሚበልጥ። አሁን ለጊዜው ያለኝ ፕላን ኢትዮጵያ ውስጥ የታቀድኳቸውን የእርሻ ልማቶች ላይ ፎከስ ለማድረግ ነው። እንደዛ ካልከው እንደውም አንድት ነገር ትዝ አለኝ። ከአሁን በፊት በ4 ቢሊዮን ዶላር ግብርናው መስክ ላይ ብርህን ኢንቨስት በማድረግ የኑሮ ውድነትን ተረት አደርጋለሁ ብለህ ተነስተሃል። ከምን ደረሰ እሱ ፕሮጀክት? አንደኛ ተረት አይደለም፣ ሀቅ ነው። የሚሆን ነው ደግሞ በቅርቡ ታዩታላችሁ። ወሬ ብቻ አይደለም፣ ሀቅ ሆኖ ስነ ስርዓቱን ይዞ በቅርቡ አሁን ስራ ይጀምራል። የመጀመሪያው እርሻችን በጋምቤላ ኤሪያ ነው። ከዛ ቀጥሎ አማራ ክልል፣ ከዛ ቀጥሎ ፓራሌል ነው የሚሄደው። አፋር ውስጥም ኦሮሞ ክልል ውስጥም አለ። እርሻዎች በሰፊው ለመስራት መንግስት ስለፈቀደልን እኔ ብቻ አይደለሁም፣ ብዙ የገልፍ ስቴት ኢንቨስተሮች እየመጡ ናቸው። መሐመድ፣ እስኪ ሀብት ሁሉ ቢቀርና በዚህ ዓለም ላይ ሁለት ነገር ብቻ ይኑርህ ብትባል ምንና ምንን ትመርጣለህ? በመጀመሪያ
የሞልተው የኢትዮጵያ ህዝብ ሰላምና ጤንነት ነው። የህዝብ ተጎድቷል፣ ተበሳቅሏል። አሁን አብረን አንድ ላይ ሆነን ሀገራችንን ለመገንባት ምኞት የምመኘው ነው። ለወደፊት የማየው ነው፣ የሚታይም ነው። በቅርብ ጊዜ ሁለተኛው ምርጫ ከህዝቤ ጋር በሰላም መኖር ነው የምፈልገው። ህዝቤና ሀገሬ ነው መልሱ ማለት ነው። ህዝብና ሀገር የበለጠ ምን አለ? ሊወጥ ሀብታምነት ሲባል ጮማና ውስኪ ብቻ የሚመስለን አለንና፣ አላሙዲንና ሽሮ እንዴት ናቸው መሐመድ? እኔ እውነቱን ልንገርህ፣ ሽሮና እኔ በጣም የሚዋደዱ ጓደኛሞች ናቸው፣ የማይለያዩ። በሳምንት ቢያንስ 3 ቀን የማትቀመች ሽሮ ነገር። የጥላሁን ገሰሰን ዘፈኖች በጣም ትወዳቸዋለህ። ከታዳጊነት ህይወት ጋር የሚገናኝ ነገር አለ ጋሽ መሐመድ? በጣም በተለይ እባካችሁ እስራኤል ስራበት የሚለው ዘፈኑ በጣም ሁልጊዜ ትዝ ይለኛል። ተውኝ የሚልበት ጊዜ ነው። ስራችንን እንስራ ዘፈኑ ሁልጊዜ ትዝ ይለኛል። ለሚሊኒየሙ ታላላቅ አርቲስቶችን በማምጣት እንግዲህ ሚሊኒየሙን ልዩ አድርገዋል። እነ ቢዮንሴ፣ ሪሃና፣ ብላክ አይድ ፒስ ማን ያልመጣለ? እንዴት ነው ይህንን የሙዚቃ ኮንሰርት የመቀጠል ሀሳብ አለ? አንዳንዶች ተቋርጧል እያሉ ነው። በእውነት ኢትዮጵያ ጥሩ ነገር ማየት የለባትም የሚል የተጻፈ ጽሁፍ የለም። ብዬ አይደለም ኮንሰርቱ እንዲዘጋጅ ያዘጋጀሁት። አሁን እኔ ሪሃና ምን ትመስላለች ብትለኝ እዛ ስቴጋይ ነው እያየኋት አላውቃትም። ሆቴልም ተቀምጣ ሂጄም አላየኋትም። ቢያንስ የመጣ ስቴጅ ላይ ነው እያየኋት። ሆቴል ውስጥ ተቀምጣም ሂጄ አልጠየኳትም፣ ልተዋወቃትም አላልኩም። ያልኩት እቺ ሴትዮ የኢትዮጵያ ሕዝብ የተለይ የአፍሪካ ሕዝብ ነው እና መጥተው ይዋቸው አይተው ስለ ኢትዮጵያ ሕዝብ ስለ ኢትዮጵያ ሀገር ያውሩ ዓለም ላይ አስተዋውቁም በማለት ነው የሰራሁት። ለሀገሬ ለኢትዮጵያ ፒአር ነው እንጂ ገንዘብ ተርፎኝ ዘፈናቸው ጣፍቶኝ አብሮኝ አይደለም። ግን ለሀገራችን እነዚህ የታወቁት አርቲስቶች መጥተው ኢትዮጵያ ውስጥ ወጣቱም ይፈልጋቸዋል፣ ሀገሪቱንም ፒአር እንስራላት ብለን ነው። የፒአሩ አንዱ መንገዱ ይሄ ነው እና ደግሞ ተሰርቷል። ቢያንስ ስትሸለም የታየው የአዲስ አበባ ያሳየችው ሸው ነው። የራሱ ትልቅ ነው ለኛ። ይህን ማወቅ ይገባናለኝ። መሐመድ አሁን 43ኛ ነህ። ከዓለም በሀብት ሁሉን ማድረግ የምትችል እንደሆንክ ይሰማኛል። አላሳካሁትም፣ ወደፊት አሳካዋለሁ የምትለው ነገር አለ? በጣም አለ፣ ብዙ አለ። እዚህ ኢትዮጵያ ውስጥ ካሰብኳቸው ነገሮች እርሻና ማዕድን መስፋፋት አለበት ባይ እና እነዚህን ነገሮች ሁሉ ተሳክቶ ካየሁን አትሊ ከምኞቴ ከምፈልጋቸው አንዳንድ ነገሮች ተሟሉልኝ ማለት ነው። ብዙ መመኛቸው ነገሮች አሉ እየተሳኩ ናቸው። ድሮ ልክ ኢህአዴግ እንደገባ ምኞቴ ፕራይቬት ባንክ ቢኖር ነበር። እነሆ መንግስቱ አስተካከለው። ከዛ ቀጥሎ እነዚህ የኦይል ቢግ ካምፓኒዎች ሀገሪቱን ብቻዋን ሲበዘብዙ የነበሩ ለኢትዮጵያ ችግር ይሰብኝ ነበር። እነሆ ተመሰረተ። ሌላ ደህና ህጎች መጥተው ለኢንቨስትመንት ተመቻቸ። ብዙ ነገሮች እየተሰሩ ናቸው። ምኞቴ ለኢትዮጵያ አሁንም ለወደፊቱ እኛ የማዕድን አመራረችን በብዛት አምርተን ሀገራችን ስትመት ብዙ የማዕድን እድል አለ። እርሻ ላይ ግን ኮኦፕሬት እርሻዎች አሁን ገበሬ በሌለበት ቦታ ገብተን ከሰራን ለሀገሪቱ የምናወጣው ልጅ ይሄ የሚል አይደለም እና እኔ ብቻ አይደለም አንድ ጊዜ አጠበችም ሁላችን ተባብረን ብንሰራ የሀገሪቱ ያለለው ሰፊ ሆኖ ነው የሚታየ። ከዓለም አሁን 43ኛ ነህ። ካለው አጠቃላይ ኢኮኖሚ አንጻር ቅድም የሆነውን ነገር ሁሉ ነግረኸኛል። አንዳንዶች ልግስናው ስጦታው ባይኖር ደረጃው ይበልጥ ይሻሻል ነበር ይላሉ። ትስማማለህ በዚህ? በምንም አይነት ልግስናው ነው ይህን ያመጣው ነው የምትለው? ልግስና ለግሰ ሰው ደስ ብሎት ማየቱ ራሱ ትልቅ ጸጋ ነው። ፈጣሪም እዛ ላይ ነው የሚረዳ። ለተቸገረ ረተ አገር ረተ የሚፈልገውን ነገር ሰርተ ከደሃ ጋር ካልኖርክ ኑሮ የለም እና ልግስና በምንም አይነት ወደ ኋላ አይጎትትም፣ ወደፊት ነው የሚገባ። ብዙ ጊዜ ሙዚቃ ትወዳለህ፣ ድራም እንደምትጫወትክ ባዮግራፊ ላይ ሁሉ አንብቤ ያለው እና ለሙዚቃ ያለ ፍቅር በትርፍ ሰዓትህን በምንድን ነው እንደ ሆቢ ለምሳሌ በረፍት ሰዓት የምታደርጋቸው ነገሮች? አይ ድራምማ ድሮ ቀረ። የዛሬ 4 ዓመት ነበር ድራም ስጫወት ነው ትምህርት ቤቱ ነ ግን ሙዚቃ እርግጥ ነው እኔ አሁን ስበር በአይሮፕላን ላይ በምንም ላይ ደስ የሚለኝ አማርኛ ዘፈን መስማት ነው። የሀገርህን ዘፈን አማርኛ ዘፈን በተለይ ኃይለኛ ግጥሞች አሉ። ግጥሞቹን ካወቅካቸው
ድምጻቸው እንዴት ደስ እንደሚል ነግራችሁ። ዜማ ምርግጥ ወስታይ ነው፣ ዘፋኙ ድምጽ ወስታይ ነው። ግን የግጥሞቹ ነገር በጣም ደስ የሚሉ ግጥሞች አሉ፣ በጣም ኃይለኛ ግጥሞች አሉ። በምንም አይነት ድረሳቸው ማትችል ያለው ሰው አላሙዲን ይባላል፣ ያጣው ደግሞ አጣሙዲን ሲባል ሰማ ነበር በፊት። እናንተ የወሬ ሻጮች አባባል ነው እንጂ እኔ ያገኘም ያላገኝ ያጣም ሀብታም ነው ያገኘም ሀብታም ነው። ምክንያቱም አተህም ተረስተህም ተኝተህም የምታድርበት ጉዳይ አለ፣ አግኝተህም ተጨንቀህ የምታድርበት ጉዳይ አለ፣ ስንት ነገር አለ። ሰው ዝም ብሎ ይሄ የወረኞች እንትን ነው እና እኔ እስኪ ቢሊዮነሮች ማህበር አላችሁ፣ ትገናኛላችሁ? ከቢሊዮነሮች ጋር ያለህ ግንኙነት አለ? አሁን ካነበብነው ዝርዝር እኔ አንዱንም አላውቃቸው። ሳውዲ ያሉትን በጥቂቶቹ በስራ ሳይሆን በሌላ መልክ እንገናኛለን። እንግዲህ ገዘም ላይ አንዳንድ ቦታ ላይ ንቅብዣ ያው ግን ሌሎቹን አለም ላይ ያሉትን አረንጓዴ የሆኑ ቢጫ አላውቃቸው። ብዙዎች ቢዝነስማን መሆን ይፈልጋሉ። አንተ የደረስከ አንተራ ማለት ራዕይ ነህ፣ መድረሻ ነህ። መሆን የሚፈልጉትን ታዳጊዎች ሲጠየቁ ሁሉ እንዳንተ ሊሉ ይችላሉ። እና ምን እንዲያደርጉት መክራቸዋለህ ጋሽ መሐመድ? አንደኛ ሀቀኛ ሆነህ መገኘት አለብህ። ሁለተኛ ለእኔ ሳይሆን ለእኛ የሚል አላማ ይዘህ መነሳት አለብህ እንጂ ብቻህን ዝም ብለህ ካልክ ብቻህን ነው የምትቀረው። እዛው ራስህ ስትገራበት ነው የምትቀርበው። ለእኛ ብለህ ከተነሳ ለሰውን የምጠቅማለሁ እኔ የምጠቀማለሁ ካልክ ዛን ጊዜ ራሱ ስራውም ይፈጠራል። ቢዝነስማን ለመሆን ቀላል ነው። ሀቀኛ፣ እውነተኛ፣ ጥሩ ስትጉ ሰራተኛ መሆን አለብህ። አለበለዚያ ጥቅም የለው። ይሄ ነው ዋናው። ብዙ ሰዎችን ነው የምታስተዳድረው፣ በስር ብዙ ሰራተኞች አሉ። ስለ እነሱ ስታስብ ምን ይሰማሃል? እኔ እነዚህ ሰዎች አንደኛ ጤነኛማ ሁነው ስራ አተው ስራ ፈት እንዲሆኑም አልፈልግ። ድርጅቴ እንኳን አንዳንድ ጊዜ ምንም ውጤት ባያመጣ ሰራተኛው ግን እንዲጎዳ ልመኝ አልፈልግም። እኔ አንድ ነገር ልንገርህ። እኔ በመጀመሪያ ይህን ድል ስለሰጠኝ አመሰግናለሁ። ሁለተኛ በቅርብ ጊዜ ለኢትዮጵያ ቴሌቪዥን አንድ ኢንተርቪው እሰጣለሁኝ። በዛን ጊዜ በሰፊው ብዙ ነገሮች ለሀገር የሚጠቅም ነገር እንወያይ ይሆናል። ምክንያቱም አሁን በጣም ውጥረት ላይ ያለሁት ይችን የእርሻ ፕሮግራም በሰፊው ልጀምራት ስለፈለግኩኝ ቶሎ ብለን ከሳውዲ መንግስት ጋር የተነጋገርን ነው። በሰፊው ልነግርህ አልችልም። የሳውዲ መንግስት የሚደግፈው ነገር ነው። ለኢትዮጵያ ያለው አክብሮት የተለየ ነው። የኢትዮጵያ መንግስትም የሚያደርገው ያለውን በጣም አፕሪሼት ያደርጉታል። የኢትዮጵያ መንግስትም በሀይል እየታገለ ነው ብዙን ኢንቨስተሮች ወደ ሀገር በመለስ። እነዚህ ኢንቨስተሮች ገብተው ሀገሪቱን ለውጠው ለማየት ምኞቴ ነው። ለወደፊትም ብዙ ለውጥ እንደሚመጣ እኔ ተስፋ አለኝ። እንግዲህ ፈጣሪ ከኛ ጋር ይሆንና ይህን ለውጥ ምን ዘፈልጋብዝህ መሐመድ? አንደኛ ስልኩ በጣም ስራ አስቸገረኝ ሰረቼ መረረኝ የሚለው ልሱን ዘፈን ዘፈንላቸው። ስለሰጠኝ አጥር ያለ መግለጫ በጣም ነው የማመሰግነው። አከብርሃለሁ፣ እወድሃለሁ። ወይም ወዳቸዋለሁ። ሀገሪቱን ለቁም ነገር እንምራታችሁ። አመሰግናለሁ። No.